ጌታ ይባረክ። ሁሉ ሰላም። እስቲ ቆይ አንድ ጊዜ እንተው እንደው ምን አባቱ የራስህ ጉዳይ ግን ስቴጅሽን አወዛውዥና ሁሉ ሰላም በይ እስቲ አንተ። አሁንም አወዛውዞና ሁሉ ሰላም በለው እስቲ አንተ። ሃሌሉያ። ለሰው የማይቻል እግዚአብሔር ፈጽሞ ይቻላል። በደንብ አወዛውዝ አንተ። ኢየሱስ ጌታና ደግሞ ኢየሱስ የመጨረሻ ቀን፣ የመጨረሻ ሳምንት፣ የመጨረሻ ወር፣ የመጨረሻ ዓመት ይሁንና ከዚህ በኋላ አሜን። ዛሬ ለብዙዎቻችሁ እንዲህ ይሆናል። እስቲ ኮት የለበሳችሁ ሰዎች እስቲ ኮታችሁ አውልቁ። እስቲ አውልቅ። አሁን ከእናንተ ውስጥ እኔ ኮታችሁን አውልቅ ስል ጦሶ በጌታ በኢየሱስ ስም እንዴት ነው የማውልቀው ብሎ የተጨነቀ ሰው አለ? ኮቱን ያወለቀው በጭንቅ ነው እንዴ? በጌታ ስም ጦሶ ያለ ሰው የለም። ልክ ደ ኮት ስል ብላችሁ ኮቱን አውጥተሽ እንዳስቀመጥሽ ሁሉ እስከ ዛሬ ሃሌሉያ ያውልሽ እስከ ዛሬ ሰይጣን ያስቀመጠው በሽታ፣ አንተ በራስህ ወጪ ያመጣው በሽታ፣ የሰዎች ክፋት፣ የመጣው መርገም፣ የመጣው ሐዘን፣ የከለከለ ነገር አንድ ቃል አውጣለሁ። አላስፈላጊ የሆነ ጉዳይ ሁሉ ባንተ ላይ ያለው መጥፎ ጥላሸት ዛሬ ማታ ካንተ ይነቀላል። አሮጌ ህይወት፣ አሮጌ ማንነት፣ አሮጌ ሌላ ቀርቶ ትላንትና ያገለገልከው ጸጋው ራሱ ዛሬ ኮች አድርገ ልዩ ቅባት ያገኛቸዋል። ሃሌሉያ። ይህን ኮት እንዳወለቃችሁ ሁሉ በጌታ በኢየሱስም ከቤትሽ በሽታ ይነቀል፣ ከመንገዳችሁ በሽታ ይነቀል፣ ክሳራ ሁሉ ይነቀል። አሁን ሰላማችሁ ይመለስ። አሁን ደስታችሁ ብዙ ይሁን። እስቲ ያንኑ እቃ ያዥ በእጅሽ ውሰጂ። አሳይኝ እስቲ ዘርጌ። እንደዚህ የት አለ? የት አለ በእጅሽ? እጅሽ አሁን ባዶ ነበረ፣ አሁን እቃ ይዘሻል። አሁን ባዶ፣ አሁን እቃ፣ አሁን ምንም የለም፣ አሁን ግን አለ። አንድ ቃል አውጣለሁ። በሚገባው ዓመት ደመናም አታየውም፣ ዝናብም አታየውም። እግዚአብሔር ግን ለአገር የሚሆን ለከተማ የሚሆን ለሚወድም የምታይ ለሚጠላም የምታይ ልዩ ጉዳይ በቅርብ ጊዜ ውስጥ ወደ እጅ ያስገባል። እኔ ያው ያስኩ ይሄ ማለት ነው። አይን ያለው ሁሉ ማየት እንደምችል ሁሉ ለሚያይ ሰው ሁሉ የምታይ ነገር እውነትም ይሄ ጉዳይ የእሱ ነው ወይስ የእሱ አይደለም? ነገሩ ሲጣራ ግን ያንተ የሆነ ግልጽ የሆነ ነገር፣ ግልጽ የሆነ ጸጋ፣ ግልጽ የሆነ ካምፓኒ፣ ግልጽ የሆነ ቤት፣ ግልጽ የሆነ ኑሮ፣ ግልጽ የሆነ ጸጋ፣ የማያሻማ የማያጠራጠር ጦሶ የሚያስብል ባንተ ይሆናል፣ ባንቺ ይሆናል፣ ባንተ ይሆናል። በኢየሱስም ያገኛቸዋል። እስቲ አሹበ ሲያንደ ናቸው ጂኤስ አሜን። ይሄ የኔ ልብስ ባየው ያምራል፣ ብለብስ ያምራል፣ ሁሉ ያምርብኛል። እንደ ድንገት ግን መጥቶ ቢወስድብኝ የኔ የሆነ ነገር የሚወደው ነገር ከእጅ አምልጦ ቢወጣ፣ አሁን በአዲሱ ዓመት እንዲህ ይሆናል። ፈጽሞ ከእጅሽ አምልጦ የሄደው ምርኮሽ ይመለሳል። ነገርሽ ወደ እጅሽ ይመለሳል። ክብርሽ ይመለሳል። ትዳርሽ ይመለሳል። ቢዝነስ ይመለሳል። ሀብቱ ይመለሳል። በኢዳ የሄደ ቤትሽ ይመለሳል። በኢየሱስ ይመለሳል። ተደርጎ የማይታወቅ ነገር ከእጅሽ ወጥቶ የሄደው አንተ የሚወደው ነገር ጦሶ እያልክ አምልጦ የሄደው ነገር አሁን በቅርብ ጊዜ ውስጥ ወደ እጅ ይመለሳል። እስቲ ወሰርኩ በይ ሲያንዴ። አሜን አሜን። ስለዚህ ደስ ያለሽ ጦሶ እንዲህ እይ፣ ልብስሽ እይ። እነዚህ ጦሶ በይ የኔ ምርኮ መጣህልን ልበሽ። አሁን ምርኮሽ ይመለሳል፣ ክብርሽ ይመለሳል፣ ጸጋሽ ይመለሳል፣ ኃይል ይመለሳል፣ ታሪክ ይቀየራል፣ የእግዚአብሔር ክብር ያገኛቸዋል። አሜን አትሉማ? የራስ የሆነ ነገር የሄደ ምርኮ ሁሉ ይመለሳል። እግዚአብሔር ይሄንን ያደርጋል። አወዝ አወዝና ደስ ያለው ሰው አንድ ሰው እጅ አወዝ አወዛ በደንብ አወዝ አወዝና ሀሹ ብለ አሜን።
አንድ ቻንስ ልስጣችሁ። ከዚህ ጉባኤ ውስጥ መርጠሽ ደስ ያለው ሰው ከፈለክሽ የሚያሳዝንን ከፈለክ የምትወደውን ከዚህ ጉባኤ ውስጥ ፈልገ ማለት ነው። አንድ ሰው ለሰባት ሰው እንዲህ ይበል ዛሬ ይበል። አምስተኛ ደረጃ መንጃ ፈቃድ ወደ እጅ ይገባል። ለሰባት ሰው ተናግሩ እንደዚያ። ሰባት ሰው ፈልጋቸው፣ ወይ የምትወደው፣ ወይ የሚያሳዝንን፣ ወይ የሚያምርን። በአንተ ምርጫ። ለምን እንዲሆን አላውቅም። ይሄኛው ስድስት ቀን እስከሚያልቅ ድረስ አንድ ሰው በግል ባገኝም፣ አንድ ሺህ ሰው ባገኝም፣ ስንት ሰው ባገኝ የምጸልየው አንድ ጸሎት አለ እና እሱን ጸሎት በዚህ ጉባኤ ውስጥ መጸለይ እፈልጋለሁ። አሜን ወይ? እኔ የምጸልየው ጸሎት ያገኝ። ፍቃደኛ ከሆንሽ እጅሽ ከፍ አድርጊ። ዛሬ ቃል አውጣለሁ። ከዛሬ ጀምሮ የአባቴ ቤት መርገም ይሰበራል። የእናትሽ ቤት መርገም ይሰበር። ስራ ሰርተሽ ፍሬያማ እንዳትሆኝ፣ በኑሮ ፍሬያማ እንዳትሆኝ፣ ሮጠሽ ደክመሽ መልካም ቦታ እንዳደርሽ የከለከለሽ ጉዳይ ሁሉ ካንተ ይወገደ። ሁለተኛ ነገር ይሄ ቸርች ጂሰ ወንደርፉል ግቢው የጄዲብሎ ግቢ ይባላል። መቼም እዚህ ግቢ ገብተሻል አልፈልግም ብትይ ራሱ ቅባቱ ያገኛቸዋል። ቅባት ያገኛቸዋል። ኃይል ያገኛቸዋል። ጸጋው ያገኛቸዋል። ስማችሁ ይቀየራል። ደስታችሁ ሙሉ ይሆናል። ሶስተኛ ነገር ደክማችሁ እዛም ጀምራችሁ እዛም ጀምራችሁ እዛም ጀምራችሁ ብዙ ደክማችሁ ብዙ ነገር ዝግ የሆነባችሁ ሰዎች እኔ ዛሬ እንዲህ ጸልያለሁ። በአዲሱ ዓመት እንዲህ ይሆናል። ምታቆ ብቻ አይደለም ማታቆ በሮች ሁሉ ይከፈታሉ። በሮች ይከፈቱል። በሮች ይከፈቱል። በሮች ይከፈቱል። የትዳር በር፣ የስራ በር፣ የኑሮ በር፣ የልጅ በር፣ የሀብት በር፣ የጸጋ በር። ጸልይ ያለ በሮች ይከፈቱል። አመናቴማ በሮች በሮች። አራተኛ ነገር እኔ አሁንም ቀንቼ ያው እኔ ቅናት አለብኝ። አንተ የእግዚአብሔር ሰው ጦስ ተሸምፖ አካ እኔ አሁን ሳያው እዚህ ጋር አንዳንድ ሰው አቤት መልካችሁ ሲያምር እንደው ታድለሽ። ያየሽ ሰው ማንም ማለት ነው ያየሽ ሰው መቼም ማለት ነው አላወቀም። መልክሽን አይቶ መልክሽ ያምራል። በጤና ጊዜ ጥሩ ልብስ ገዝተሻል። አሁን ለአንዳንዱ እኔ በጌታ መንፈስ ሳይሆን ልብሱ ብቻ ነው ቆንጆ። መልኩ ከሆነ ሆኗል። ይህን ያየ ሁሉ ወደ ባንክ ቤት አንተ ሰው ገንዘብ ልኮ ራሱ ባንክ ቤት ስትሄጂ እኛ ጋር አካውንት ክፈች፣ አካውንት ክፈች፣ ቼክን ክፈች፣ እንደው ሸም ይዞሽ እሺ ያለሽ ማለት ነው። እዛም በመቶ ብር ከፍተሻል፣ እዛም በሁለት መቶ ብር ከፍተሻል። ቦርሳ ውስጥ ያለው አሁን ቡክ ብቻ ሁሉ ግን ቢደመር 3000 አይሞላ፣ ግን ቡክ ብቻ ፖቤሴ። እኔ ዛሬ አንድ ቃል አስቤያለሁ። በቅርብ ጊዜ ውስጥ እንዲህ ይሆናል። በኢትዮጵያ ንግድ ባንክ 75 ሚሊዮን ብር፣ በኦሮሚያ 30 ሚሊዮን ብር፣ በደቡብ ግሎባል 25 ሚሊዮን ብር፣ እዛም 20 ሚሊዮን ብር። እያንዳንዱ አካውንት ያለው ገንዘብ ቁጥሩን ማወቅ እስከሚያቅስ ድረስ በሀብት ባረኩሽ። በመንግስት ደረጃ ይህንን ገንዘብ ከየት እንዳመጣ እስከምጠራ ድረስ ትፈለጋለህ ተብሎ ሶስት ቀን እስከምትታሰር ድረስ ነገሩ ስጠራ ያንተ የሆነ ገንዘብ ሚራክል መኒ ወደ አካውንት ይግባ። ታሪካችሁ ብሎ ይቀየረ። እስኪ እኔ በሲ ከዚህ በኋላ ትንሽ ህይወት አንመርም ይሁንልሽ። አራተኛ እንደዚህ አስቢ ያለው አራተኛ እዚህ አዲስ አበባ ሰዎች አዲስ አበባዎች አውርዱ። እሺ ከአዲስ አበባ ውጭ ያላችሁ ሰዎች የክፍለ ሀገር ሰዎች የክፍለ ሀገር የውጭ ሰዎች እኔ እንደዚህ አስቢ ያለው ለአዲስ አበባ ሰው ይሁን ከየትም ሀገርና የትም ሀገር ይሁን እኔ በአገሬ አልልም። በጌታ በኢየሱስም በአዲስ አበባ ከተማ ላይ ጽድት ያለ መኖሪያ ቤት ከየት ነው እንዳቲ፣ ይሄ ጥያቄ አንቺን አያገባሽም። እንዴት እንዳቲ፣ ማን አለ እንዳቲ፣ ይሄ ሁሉ አይመለከትም። አታዘጋጅም፣ ይዘጋጅልሃል። እግዚአብሔር ያዘጋጅልሃል። አምስተኛ ነገር ከአሁኑ በኋላ ጠዋት ተነስተሽ ጦሶ ዝናብ ይዘንባል ምን አባት ታክሲ የት ይቁም ቱበሲ ታክሲ ከዚህ በኋላ አንቺ አትሰለፍም፣ አይመጠነሽም። የራስሽ የሆነ ሞዴል 2018 የሆነ ይሄን መኪና ወይ የሰው ነው ወይ ተከራይታ ነው ሰዎች ብሎ ያወራሉ፣ ግን ነገሩ ሲጠራ ያንቺ የሆነ መኪና
أدس ماكينا بتسم عدلة كورولا ما عدلم إسو جيبش مكا إيجابام ليلا طرو ماكينا ستوش ستوش سيدسانيا نجر أري جو بيتي أي ملكة تنين على جباو إنداتي بفسوم إني أرسل ماشين كلا جباش تلو ثاقب يالش كارجاش لدي بس إللي يالو بزي بعدسو أمت وندلي جازي جالش حالو وندلي جتازو لحال وندلي تقول جالش إسو هون اللي بسيا إن سيدستو ياقين يمسو قالي جي أسينيا سيدستو إن ده أري جو جين لجي مال ياو زيمبي جيش كفارجي على جباو ثاقب يالش جيش كفارجي إدي مي ألدرسم يدرسال كفارجي جيشين بكيتا بيسوس بزارك ايه لسما لهلو سو عند مرغم تصبر حلو تاغاز اغو ياغينيا سوس بر يكفتم ارات بيت يساتش امس ماكنا يساتش سدس وون يساتش فرولو شال اوزا وشان دي هاليلويا اس واس سركو بي اندي ديغا مسي امين اتلوما هايت اوسو ايه انك جيت حاجه تسمع مش يلا عربك الفلك بيتي اي غير ليش ايه تزاز نو ان كان اني اورتش ايدلم يا انت نام سرع ايدلم دسكو هو كزي بولا ينيا يسرال كزي بولا يكسبت دمس يفصمال صقو ياغينيا تشوال تاريخاتو يقيرال سماتو يقيرال حيلاتو تادسال اسي وسرك بساند امين كلاتي اندمناقو با عند تشيرج عند غزي بمناداغو عملكو زوريا እግዚአብሔር እንደዚህ አለ ተብሎ የሚቆጠር ነገር አንድሎ ተብሎ ባይኖርም አንድ ሰባኪ እንዲህ በሚለው አርስት ብሎ ሰብከነ ሰምቼ አቃለሁ ግን ዛሬ ጌታ እግዚአብሔር ይሄንን ለምሰሙ ለሁሉ ሰዎች ሁለት አይነት ሐሳቦች ሰጥቶኛል በእነዚህ ሁለት ሐሳብ ከሁለት ቦታ ቃላ ነበርና እጸልይላችኋለሁ እግዚአብሔር መልካም ያደርግላችኋል ጌታ መልካም ነው ህዝቡም የእግዚአብሔርን ቃል እየሰሙ ሲያሳጥቡበት ሳሉ እርሱ ራሱ በገንሳሬጥ ባህር ዳር ቆሞ ነበር በባህር ዳርን ቆሞ የነበሩትን ሁለት ታንኳዎችን አየ አሳጥማጆች ግን ከነርሱ ውስጥ ወጥቶ መረቦቻቸውን ያጥቡ ነበር ከታንኳዎችም የሲሞን ወደ ነበረች ወደ አንዲት ገብቶ ከምድር ጥቅት ፈቀቅ እንዲያደርጋት ለመነው በታንኳይቱን ተቀመጡ ህዝቡ ያስተምር ነበር ነገሩንም ከጨረሰ በኋላ ኢየሱስ ጌታ ነው እስቲ ጉባኤ ከኔ ጋር እንዲይበል ነገሩን ከጨረሰ በኋላ ብለሱ ድገሙ አሁን እስቲ ድገሙ እስቲ አሁንም ድገሙ እስቲ ነገሩን ከጨረሰ በኋላ ሲሞን ወደ ጥልቁ ፈቀቅ በል መረቦቻችን ለማጥመት አሎ አሎ ሲሞን መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዘም ነገር ግን በቃሊ መረቦችን እጥላለሁ አለ መረቦቻችን ለማጥመት አሎ አለ ሲሞን መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዘንም ነገር ግን በቃሊ መረቦችን እጥላለሁ እስ ጉባይ ክርጋ እንዲይበል በቃሊ በሉስ ድገሙስ በምን በቃሊ መረቦቻችን እንጥላለን ሃሌሉያ ከዚህም በኋላ ከነሱ ለሁለቱ ወደ ባላጋ ሲሄዱ በመንገድ በሌላ መልክ ተገልጦ እርሱም ሄዶ ሌሎችን አወሩ እነዚያም ደግሞ አላመናቸውም ኋላም በማዕድ ተቀምጦ ሳሉ ለ11ቱ ተገለጠ ተነስተውም ያዩትን ሳለምናቸው አለማመናቸውና የልባቸውን ጥንካሬ ነቀፈ እንዲህም አላቸው ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ኢየሱስ ጌታ ነው ወደ ዓለም ሁሉ ሂዱ እኔ በጣም የገረመኝ ልንገራችሁ ይሄ ቀን ለብዙዎቻችሁ የመጨረሻ ቀን ይሆንላችኋል ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ያመነ ተጠመቀ ይድናል ያላመነ ግን ይፈረድበታል ያመኑትን እነዚህ ምልክቶች ይከተላቸዋል እኔ እጠራለሁ አንተ አንድ ሁለት ላለ ያመኑትን እነዚህ ምልክቶች ይከተላቸዋል አሜን
በስሜ አጋንንትን ያወጣለሁ። እንዲህ ያክሽ አንድ በይ። በስሜ አጋንንትን ያወጣለሁ። በአዲስ ቋንቋ ይናገራለሁ። እባቦችን ይይዛለሁ። የሚገል ነገር ቢጠጡ አይጎዷቸውም። እጃችን በጠዎች ላይ ይጭናሉ፣ እነርሱም ይድናሉ። ስንት ነው? አሜን። ዛሬ መውጣት ትወጣላችሁ፣ የወጪ ይሰጣችኋል። ወንጌል ይዘሽ ትወጪ ያለሽ አሜን። አትይማ አሜን። አትይማ ወንጌል ይዘሽ ዛሬ ትወጪ ያለሽ። እስኪ አንድ ሰው እኔ እወጣለሁ የምልህ ሰው ማን ነው? ትዕግስቴ ጨምር፣ ድምፅ ጨምር። እስኪ እስኪ ከፍ አድርጉ። እስኪ ትወስናላችሁ፣ ትወስናላችሁ። ቅድም እዚህ ግቢ ብያለሁ፣ እንደው ጌታ ሆይ እባክህ ቀበኝ ብለህ ባትጸልይ ግቢው ገብተሃል። የግቢው መንፈስ አለ። ዛሬ ጸጋው ያገኛቸዋል። በእድሜ ዘመንሽ ማለት ነቢ ነቢ አረ ወንድሜ አለ አረ ጸልይ ይላሉ። አንዳንድ ሰዎች እዛ ቦታ ቁጭ ያሉ ሰዎች፣ በጣም ታሞ የማይናገሩ ሰዎች በምልክት እንዲህ ይላሉ። አይናገሩም፣ ግን ጸልይልኝ ይላሉ። በምልክት ነው የሚገልጹ። ከዛ ለሁሉ እየጸለይ እንሄዳለን። ደግሞ አንዳንድ ሰዎች እዛ ቁጭ ያሉ ሰዎች አሉ፣ ልክ እጅ ሳንጭን እንጠይቃለን። እኔ ነቢይ እንትና እንትና ይባላለሁ ልጸልይ ብዬ ስጠይቀው ማን ነው? በጌታ አይደለምና አንፈልግም። እንዳትጸልይ መብታቸው ነው። ዝም ብለህ ዘለን ታሞ ስለኝ አንጭንም። እራሳችን አሳውቀን ነቢይ እስራኤል ዳሳ ይባላለሁ የመጣው ከዚህ ከዚህ ቦታ ነው፣ ልጸልይልህ ፈቃደኛ ነህ ስንል ማለት ነው። የሚያውቁን ሰዎች እንግዲህ እንዲህ ነው የሚያጸልይም። እነዚያ ደግሞ ከነገረን በኋላ አይ አንፈልግም። አትፈልጉም? አዎ። እሺ ካልፈለክ ምን አገባኝ። ሙያ በልብ ነው። ዝም ብዬ አንድ ዘዛ ጦር ወርውሪ እንቀጥላለን። እንደዛ እናገለግላለን። አሁን በአንተ ጊዜ እንዲህ ይሆናል። ለአንተ እኔ ጸልያለሁ። ማይቢ አንተ ስትሄድ በርካታ ሰዎች ጌታ የማያውቁ አሕዛቦች ታገኛቸዋለ። አንተ እዛ ቦታ ተነስተ ማለት ነው በጌታ በኢየሱስም ብትል ማለት ነው ሰውየው መቼም እሺ አይልም። አሁን አሕዛብ የሆነ ሰው ቢያማው ራሱ ማለት ነው አንተ በጌታ በኢየሱስም ብትል የባሰ ይቀፈዋል፣ ደስ አይለውም። በአንተ ጊዜ ታውቃላችሁ፣ አውርተ ብቻ አይደለም ሙያ በልብ ነው። አንተ ሰላም ትላለህ፣ ሰውየው ይፈወሳል። ትላንትና እኮ ልክ አንተ ሰላም ስትለኝ የሆነ ነገር በኔ ላይ ከዛ በኋላ ምስጢሩ ምንድን ነው ብሎ ጥያቄ ሲያመጣ ምስጢሩ ኢየሱስ ነው፣ ምስጢሩ ኢየሱስ ነው። አንተ ሰላም ተሰውል፣ በአንተ ይፈወሳል። አሁን ጸጋ ያገኛቸዋል። ዛሬ ጌታ እንዲህ ብሎኛል፣ ያመኑትን እነዚህ ምልክቶች ይከተላቸዋል። ያመኑትን ነው ማለው። ነቢይ አይደለም ያለው፣ ፓስተርም አይደለም፣ ሐዋርያም አይደለም፣ ዘማሪም አይደለም። አርዘ ያመኑትን እነዚህ ምልክቶች ይከተላቸዋል። በስሜ አጋንንትን ያው አንተ መቼም ፈሪ ነህ፣ ግን ላደፋፍርህ፣ እንደው ላደፋፍርህ፣ እንደው ላደፋፍርህ ወደ ቤት ትሄጃለሽ። አስቸጋሪው ባልሽ መቼም ይመጣል እንደ ልማዱ ማታ ኮስተር ብሎ አንቺ ምን አባሽ ኬት ነው ያለሽ። ከዚህ በፊት እንደው እንደዚህ ሆነሽ ከዛ በአማርኛ እንዴት ነህ ሁሉ ሰላም አይ ላቭ ዩ ነው የምትይው በጸባይ። አሁን ይሄ ጉዳይ ቀረም። ዝም ብሎ እንዲህ ያስቸገረ ባለሽን ወንድም ስመኝ፣ በጌታ በኢየሱስ ስም ባንተ ላይ ያለው እኔ አሁን ይመታለሁ። በል ሶስት ጊዜ ጩና። እኔ ዛሬ አንድ ቃል አውጣለሁ፣ ጸጋሽን ክብር ቼክ ታደርጊያለሽ። ወንድምሽ ባንተ ይፈወሳል። እንስማጅ ትፈወሳለች። እስቲ በእኔ እጅ በዚህ ወንድሞቼ፣ እናቴ፣ አባቴ ይሄ ጉዳይ ባንተ ይሆናል። ጸጋው ያገኛቸዋል። ኃይላችሁ ይታደሳል። የጌታ ክንድ ያገኝሻል። ያውላችሁም ጸጋ መቼም ይሞከራል። ጸጋ ዝም ብለህ በአንዴ ልክ እንደዚህ እንደ ኮት ማነው በቃ የምትለው ጉዳይ አይደለም። ጸጋ መቼም ከመጣ በኋላ ቼክ ታደርጋለህ። እኔ ለመጀመሪያ ጊዜ ጸጋ ከመጣ በኋላ በሩጫ ወደ ቤት መጣሁ። ሀንቾ ቤት ቶሎ ውጭ ያልኳት እኔ የመጀመሪያ ጸጋ ቼክ ያልኩት በሀንቾ ላይ ነው። የመጀመሪያ ከጉባኤ እንደመጣሁ ቤት ውስጥ እሷ ብቻ ሀንቾ ዛሬ ጉድሽ በቃ የሆነ ጉዳይ መጥቶብኛል። ምን መጣ? ቆይልኝ የዋልኩ ነው ሁለት ቃል ጸጋን ቼክ ማድረግ ትፈልጋለህ? እጅን ከፍ አድርገህ። በውጭ ባሉ ሰዎች አይደለም፣ ዛሬ ወደ ቤት ይገባል። ታሞ ያለው ወንድሜ ባንተ ይፈወሳል። በጌታ በኢየሱስ ከዚህ ቀን ጀምሮ አፍርሼ ስትል መልካም ሁሉ ይፈርሳል፣ ጨለማ ሁሉ ይነሳል። ከዚህ ቀን ጀምሮ ማን ነው ይኸውላችሁ፣ ገና ነገ አሕዛቦች ይገዙልሃል።
ግን ከነገ ጀምሮ ወንድሞች ይገዙልሃል፣ ቤተሰብ ይገዛሃል፣ ባልሽ ይገዛል፣ ክብርሽ ይመለሳል፣ ኃይላችሁ ይታደሳል። እግዚአብሔር ካንቺ ጋር ሰው ሁሉ ያምናሃል። ለዛው የማያሻማ ጽድት ያለ የሚያምር ጦስቶ ቅባት ካልቀረ እንዲህ የሚያዝ ጻጋ ዛሬ ባንተ ላይ ይወርቃል። በኢየሱስ ያገኘሽ በስሜ አጋንንትን በማስም በኢየሱስም ኢየሱስ በሚባለው ስም ብቻ እንጠራለን። አጋንንት ዛሬ ቦታ ለቆ ይሄዳል። ሃሌሉያ። ስለዚህ ዛሬ ለሁላችሁ ማለት ነው አዲስ አመት ምክንያት በማድረግ ለእያንዳንዳችሁ ማለት ነው አምስተኛ ደረጃ ማንጃ ፍቃድ ወደ እጃችሁ አስገባለሁ። እጅግ ከፍ አድርገ በመጀመሪያ ማንጃ ደረጃ ማንጃ ፍቃድ ማለት ነው ከዛሬ ቀን ጀምሮ ማለት ነው ቤት ውስጥ ያለው የተኛው የአጋንንት ስራ ታፈርሳለህ። ምፈርሰው ሁሉ ይፈርሳል። የምነቀል ይነቀላል። የምተከል ይተከላል። የጌታ ክን ያገኛቸዋል። ጸጋ ባህል ያገኛቸዋል። እኔ በዚህ ማህል እንግዲህ ይሰማኛል። ለያውላችሁ እዚህ ካላችሁ ጉባኤ ስሙኝ። ለ16 ሰዎች እንዲህ ይሆናል። ከዛሬ ቀን ጀምሮ በመንግስታትና በአይዛቦች ላይ ነቢይ አድርጋለሁ። በመንግስታትና በአይዛብ ላይ ነቢይ አድርጋለሁ። ያውል አንተ ያውል ስማኝ። ዝም ብለህ ማነው አንድ ቦታ ሄደ ማነው ቁርስ በልተ ምሳ በልተ እራት በልተ ኮብልሶን ውስጥ ለውስጥ አንተ ዛት ሞተም ጸጋ ከዚህ በኋላ መንግስታት ያከብረሃል። አይዛቦች ያከብረሃል። የጌታ ክብር ያገኛቸዋል። ስለዚህ እግዚአብሔር እንዲህ ብሎኛል፣ በመንግስታትና በአይዛብ ላይ ነቢይ አድርጋለሁ። አሜን። እኔ ከአፊ ጋር አይጦሶም። ይሄ ቀን ሙሉ አማርኛ አውርተሽ፣ ኦሮምኛ አውርተሽ፣ ወላይተኛ አውርተሽ ሰው አይሰማሽን። ከዚህ በኋላ ትንሽ አውርተሽ ፍሬያማ ትሆኛለሽ። የምትናገረ ሁሉ ያማረ ይሆናል፣ የከበደ ይሆናል። እስኪ የከበደ ብልስ ያውላችሁ ጨካኝ ሰዎች ይነሳሉ። ጨካኝ ሰዎች ዛሬ ግን የጌታ መንፈስ እንዲህ ያለኝ ነው፣ ጆሮ የማይሰሙ ሰዎች ጆሮ ይሰማል። ጦሶ ታሸምፖ አካ ጆሮ የማይሰማ ሰው ዛሬ ጆሮ ይሰማል። የማይሰው ዛሬ ያ ያለው ማይራመድ ይራመዳል። ደግሞ እንዲህ ጸጋ ያገኛቸዋል። ያውላችሁ የአዲስ አበባ ሰዎች ስሙኝ። የአዲስ አበባ ሰዎች ቶሎ ካልተነሳ ከክፍለ ሀገር የመጡ ሰዎች እኔ አይቻለሁ። አንዳንድ ሰዎች ከውጭ ሀገር መጥቶ ጸጋ ይዞ ሊሄዱ ነው። አንዳንዱ ከክፍለ ሀገር ይዞ ሊሄዱ ነው። በኢየሱስም ያገኛቸው። በስሜ አጋንንትን ያወጣለሁ። ከዚህ ቀን ጀምሮ ቤት ገብተሽ ማለት ነው እንደው በየወር ማለት ነው ጦሶ ምን አባቴ ይሻለኛል። ቤት ክራይ የለም፣ ልጆች የለም፣ ትምህርት ቤት የለም። ባሉ ደረሰ ሁለ ጮት ቀረ። ባስጨነቀሽ ጉዳይ በጣም ባስጨነቀሽ ጉዳይ ላይ ከዚህ በኋላ እንደ ትላንትና አንዴ ቤት ክረን አንዴ የበዓል አንዴ ትምህርት ቤት አንዴ ይሄ ጮት ይቀርና ባስጨነቀሽ ጉዳይ ላይ ማለት ነው ማማ ሳፕላ ኮራሽነ ተኪያ ፓፓ ሳፕላ ኮራሽነ። አሜን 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 አሜን። ያውላችሁ በአዲስ ቋንቋ ኢላይ ቤት አሉ። ኢላይ ቤት ከሰነ ሰሞ ኢላይ ቤት አሉ። ልክ እዚህ ያለ ሰው ሁሉ ተጨንቆ ማለት ነው ሰው ታሞ ተጨንቆ ተቸግሮ ማለት ነው ልክ ጩኸት ሲጀምር ስልክ የሚያነሱ እነ ገብርኤል ነው አሉ። እነ ገብርኤል እነ ሚካኤል ስልክ ያነሳሉ አሉ። ልክ ሰው እዚህ ጋር ሲጮ ላይ ስልክ ይጮሃል። እና አለ እሱ ኢየሱስ መሀል አለ። በመሀል እንግዲህ እነ ገብርኤል እነ ሚካኤል አሉ ይባላል። ልክ ስልክ ጮኸ ማለት ነው ቅድሚያ ሄዶ ላፍ የሚያደርገው ሚካኤል ነው። ሄሎ ስል ማለት ነው አረ ቤተ ክርስቲያን የለም ትምህርት ቤት ክፍያ ስትይ ማለት ነው እቺ ምን ነው ብሎ ይዘጋል። ምን ነው የምትጽፈው ብሎ ከዛ ማሉ ራጀነት ሊታን ኮኔ ማንም ስልኩን አንስቶ እስቲ ምን እንደሚለው አናግረው ብሎ ለሱ ነው የሚያሰለክበው። ለኢየሱስ አመናቲማ ልክ ያውላችሁ በምትጨነቁ ጭንቅ ላይ ከዚህ በኋላ ለጭንቅ አትጨነቁም፣ ለበሽታ አትጨነቁም፣ ለአዛ አትጨነቁም። በአማርኛ ብቻ አይደለም በሊሳን ትናገራለ፣ ጥያቄ ሁሉ ይመለሳል። እስቲ እኔ በዚህ ከዚህ በኋላ ባስጨነቀኝ ነገር ላይ ሊሳን እናገራለሁ። ዛሬ መንፈስ ቅዱስ ኃይል ያገኛቸዋል። ያመኑት እነዚህ ምልክቶች ይከተላቸዋል። አሜን አሜን። በአዲስ ቋንቋ ይናገራሉ። በአዲስ ቋንቋ ይናገራሉ። ዛሬ አንዳንድ ሰው ሊሳን ይናገራል። እኔ እኮ ይሄንን ቃል እኮ ያው ቃሉ ያው እኔ ሰባኪ አይደለሁ እኔ ነቢይ ነኝ። የሰማችሁ ነው ሰብኪ አልተውም። አሁን ሰብካለሁ። አሁን ይህን ስብከት አሁን ነው ባንተ ቼክ ማድረገው። አሁን እየጸለይ ያለው የመንፈስ ቅዱስ ኃይል ይወርድብሃል። እንደ ሌላ ሰው የሚያደርግ ኃይል ያገኛቸዋል። አሁን ጸጋው ያገኛቸዋል። አሁን ታሪካቸው ይቀየራል። አሜን። አትይማ እናቃለን። እኛ አንዳንድ ሰዎች እንዲህ ያደርጋሉ።
እንዳጋጣሚ የሞተ አይት በር ላይ ካገኙ ጧት ከንቅልፍ ሲነሳ በሚሴጅ በስልክ ምን ተፈጠረ? አንደ በራሱ አንደ በላሶ ስልክ ይደወላል። ስልክ ሲነሳ ነብይ አቤት አራጉዴ ፈላ ምን ሆንሽ? አራጉዴ ምን ሆንሽ? ጧት በር ከፍቼ ስወጣ የሞተ አይት አላገኘው አካ ጧት በር ከፍቼ ስወጣ የሞተ አይት አገኘ። በቃ ጉዴ ፈላ። እና ምን ችግር አለ? የሞተ እኮ ነው ነብይ አውቆ በር ላይ ጥሏል። ለዛም እኔ ነኝ ያየው። በቃ ፈርቻለሁ፣ ቃል አውጣ። ቱበሲ ቱበሲ። አሁን ደግሞ ከዚህ በላይ እንዲህ ይሆናል። ያመኑ ሰዎች እንኳን የሞተ አይጥ አይደለም ለምን ዚዮን አያስሩም? እኔ ግን እንዲህ ቃል አውጣለሁ። ሰዎች ማኖ መርዝ አንተን ቢያጠጡ ምን ቢያጠጡ? ሸውቶ እኮ ነው። መርዝ ቢያጠጡ ራሱ ጁስ አደርግልሃለሁ፣ ጁስ አደርግልሃለሁ። ለአንተ ይስማማሃል። እኔ ከአንተ ጋር ይሆናለሁ። ኢየሱስ ጌታ ነው። እባቦችን ይይዛሉ። ምኖችን ተወሶ እያንዳንድሽ። አሁን እዚህ ጋር አይት ቢወጣ ግቢው ነው ለቀ የምትሄደው። ግቢው ለቀሽ ግን ያው ቃሉ እንዲህ ይላል፣ እባብ ይይዛል፣ አይጎዳም። መርዝ ይጠጣል፣ ተስማሚን አደርጋለሁ። ያም ብቻ አይደለም፣ የተኛውን በሽተኛ ላይ እጅ ትጭናለህ። ኤች አይ ቪ ይኑሮ፣ ካንሰር ይኑሮ፣ ጉበት ይመሞ፣ ልብ ይመሞ፣ አንተ ካመንክ አንተ አትለው። ሰውየው አመነ አላመነም፣ እጅን ከፍ አድርገህ እኔ ቃል አውጣለሁ። እንዲህ ብላችሁ ጥያቄ ብታነሱ ነቢይ አንተ ማትወዶ ነቢይ አለ? ካለስ ምን አይነት ነቢይ ነው ብትሉኝ፣ እኔ ማልወዶ ነቢይ ልንገራችሁ። እየጸለየ ማነው አንድ በሽተኛ አግኝቶ ስማ፣ አንተ ታምናለህ? አዎ አምኛለሁ። በቃ አንተ ካመንክ እኔ እጸልያለሁ፣ ከዛ ትፈወሳለህ። ካላመንኩስ? ካላመንክም አላመንክማ አንቆ ቀብድ ሲያስቀር እንዲህ ተብሎ ነቢይ የለም። የተኛውን በሽተኛ ይሁን አንተ እጅን ትጭናለህ። አንተ ጸልየ ሰው አለመፈወስ አይችልም፣ አለመፈወስ አይችልም። እጅን ከፍ አድርገ፣ እጅን ከፍ አድርገ፣ እጅን ከፍ አድርገ። አንተ ዝም ብለህ አሁን እኔ እንደው አንዳንድ ሰው ታውቃላችሁ፣ ቤት ውስጥ ባሉን አስተኝቶ ወንድም አስተኝቶ እና ተኝታ እዚህ ደግሞ ሊያጸልይ መጥቷል። ከዚህ በኋላ እንደዚህ አትቀጥልም። እንዲህ ነው የምታደርገው። አንተ እያለ በእናንተ ቤት ውስጥ በሽተኛ አይኖርም። አንተማ በአንድ ቃል ተፈወስ። እኔም የመሩ ከአንተ እያለፈ ነው። እስቲ እኔ እያለ በዚህ በእኛ ቤት ውስጥ በሽተኛ አይኖርም። በዚህ በጌታ በኢየሱስም በእጆቻችሁ ዛሬ የጌታ ኃይል ይቀመጠ። አሁን ጸጋው ያገኛችሁ፣ አሁን ኃይላችሁ ይታደስ። አሁን የጌታ ኪን ያገኝሽ። አሁን ስምሽ ይቀየር፣ ታሪካችሁ ይቀየር። እስቲ ወሰርኩ በዚህ አንተ ወሶ ታዋኖ እስቲ በጎን ሰላም ብለው። እስቲ በጎን ያለው ሰው ስመኝ፣ በደም ሰላም ብለው። ግራ እጅ አትያዝ፣ በቀኝ እጅ ያዝ። በቀኝ እጅ ያውላችሁ ና። እስቲ እንዲህ አትያዙ። ምን ነው እንደዚህ? አሁን ሰው እንዲህ ይይዛል። አካይተ በደም እንዲያረግሻል። አይኑ አይኑ የእሱን አይኑ ንገሮ። በደም ስመኝ፣ አሁን በአንድ ቃል ሰላም ይመለስ። በሽታ ካንተ ነቅያለሁ። መልካም ካንተ ይሰበር። ሰላሚ አሁን ይመለስ። ታሪክ ይቀየር። ተፈወሰ ድንቅር በጌታ በኢየሱስ መልሳን አሜን። መልሳን በቃ ሰውዬው እንደ ቀልድም ይያዝ፣ ከልብም ይያዝ። ካንተ ቃል ወጥቷል። ሳቀ አለቀሰ፣ እሱ አንተን አያገባም። ሰላሙ ይመለሳል። ታሪኩ ይቀየራል። ደስታችን ሙሉ ይሆናል። አሜን። አቴማ ስለዚህ ለማን ነው አምስተኛ ደረጃ መንጃ ፈቃድ የሚሰጠው? እኔ አምስቱም ይሆንልኛል። ምን ሰማ ነው? ምን ማለቱ ነው? ጦሶ ተሸምፖ በጌታ በኢየሱስም ከዛሬ ጀምሮ አጋንንት ካላወጣው ፑበሲ አጋንንት ታወጫለሽ፣ ታወጫለሽ። እሺ ቆይ አንዴ፣ ቆይ አንዴ፣ ቆይ ና ነቢ እዩ እየው ና አንተ። አንዳንዴ እንዲህ ነው የሚሆነው። አንዳንዴ አሁን ለምሳሌ ነቢ እዩ ነቢ ነው እንበል ህያው ላይ አጋንንት አለ እንበል ተውለ ነው እና ይቃወማል። በጌታ በኢየሱስ ጩሁ። እኔ አልጮሁም፣ ጩሁ አልጮሁም። ይሄ በጌታ በኢየሱስ እንግዲህ በጥፊ አትዩ። ጩሁ አልጮሁም። አንተ ማነ ማነ? አይኖን ክፈት። እንዴት እንደሚያናድድ ከዛ ነቢዩ ግራ ገብቶ እንዲህ ይላል፣ አረ እስቲ አንዴ እጃችሁን ዘርጉ ጉባኤ ይዘረጋል። አረ እሳት በሉ እሳት
إسات بسين تسك أجباء هلو دكمو إيون دكمو لك أغانتو سيجو ستايو مانو كو أغانتو يوت أوكي نبي هيونا وي نبي إيونا مياس بلو سو يو لاب بلابونوال تو يالي دكموان توسو بك أندو كاوتا بولا يكرم ورزا وسدو يلال بانتك زين دي أيونا بانتك زين دي أيونا Gana ya hula chukana keza kebuna banki yometa indi yilal. Isi beti teke baso ale. Ine, eo akatele nya, akatele nya. Saga yage nya chwale. Hai yage nya chwale. Yegeta kini yage nya chwale. Anso zelo, wo saru kujibere sande. Diga musi. Diga musi. Kuchu velo. Akante mauta di hula chukana. Indi, indi, indi. Andano kuyila, indi ya kuhindi yilal. Lale masu fukere. Ya halaka menfusu yilal. Halaka inya anake. كذي بورا انكارات كني سيتوش من السوي مثلاً يار يهونا سيروز عليه نسالون ونبتش نسالون إيه يسوع كفانو بس إنا بزي بحال نسالون كذي بولا بعجرتو عليه مرجع ما يسرع إيه يسوع كفانو إيه بتشاهد لهم جنا ما نو جنا أو جنا أنت كذي تنسته ما نو جنا كذي تنسته يتيلي بالي Gana Kenya hede Gana Kenya lick at the city word mano katamala yalo Memphis hulu andi teka baso gorezi hager gertual yono sozi katama gertual lick ante katama twordale katamala dingata yorkal be katamala dingata yorkal awu egzabe kin yagenyachual hulu ya mare yohonal amen selezi bogon yalo so hidibel egzabe kante ga yohonal hid sagaw yagenyal hid Aizabo chigazu lahal. Hid mengistati gazahal. Hid ante ati yazem. Hid sibek versi. Hid versi ande. Bel hid versi ande. Amen atilu ma. Geta melkam no. Amen atilu ma. Ene zare ene zi asibi alo. Aon yemene su sawochi inde nya mana. Ene endo takala tu zi gaum. Kedim zem tachuan. Izi arzaba alayin. Arzaba atibia. Maksenyo amel kuale. Hamusi amel kuale. Hikedami amel kuale. Uhudi amel kuale. إيه بينيا غزينا، بنتي غزية بعند بوتها أنت أتملا لسن، بقولني أنا نكار كنا أنت تاكسينا ديفل، من تملا لسا ديفل، بقى زملة hit وده في تبي تهيد hit أمريكا hit كندا hit أوروبا hit إثيوبيا hit بقى hit زملة، كذي بالا برسي، إزيا كبابي أتملا لسن برسي، بقى hit برسي، إيه كلا نانس وش يزوج يهدال. بعد سنة توجه ليش توجه سالاتهم هاي يعني ناتشوال يسوع كتانو يمنفس كدوس هاي اللي يمتال بزوج تاتون دفار يادل قال مهد بيتا تهدال ارجع نيجا هني نعكرالو بانته كذي ساوند سيستم اي جزام كيبورد اي جزام وامبر اي جزام بيت انت اسرام بيتا ايان دانولا كاتما تسب كاله قدا تسب كاله سينيبر انيبر سي يميودون يسوسين بمثل لاي إقلتالو سندي بانتا يقلتال حشو تيما أمين إيه مولو باكج عم تاين يالج إيه نو تبرو يمي كوتر تنبت من ناقص أقالي نيغا يفوز أقالي نيغا عالي استي أمين بانتا كزي جيندي يهونا يالفك بچارك سوچي فوصالو بتلا سوچي فوصالو أنت بزاب وكل تيجا بالله بعقوبة وصل له سهول من الزايو تال. يا سماشوا هذا لم إني أم بالله زعاني إني نام إني مثل اليوم. إيش تيجي؟ إيه جنة نو. بنتي كذا تشرشارو أيهونم. بعندي كال عقوبة فوصل. إخزابي يهني يادر كلا شال. عند سوس إيجي أوزا وصلني. بدم بس يعني. هشوا تيما. من مالتشنا كذب ولا بتلانتنا بوتالي. إني مالك جنيم. سوتشم. آه جنيم. Anta matigenyam sewochi ma agenyam anta matigenyam sewochi ma agenyam be Jesus ma agenyachu hashu esi hashu besi digam besi awun digam besi digam yawne ya menotin inezim mlekotoch ikettelachwal besimi agantin yawotallo baadis konqwa yinagerallo ebabochu yizallo demo aygodwachum merzi totallo juus adergallo ejichinallo sewochi fawosallo ine kante ga yihonallo simini kayinallo hiwoti illowatal tsagaw yagenyachwal tarikhi tekeyere
እሺ ሆነልን መሳንደ ድገሙሲ ድገሙሲ አሁን ድገሙሲ እሺ አሜን። አሁን ጉድሽ በርካታ ሰዎችን እስካን ገጨልሽ ያለ እኔ አሁን ያውላችሁ አሁን ልጸልይ ነው አሁን ልጸልይ ነው አሁን ልጸልይ ነው። አሜን አትሉማ? አሜን አትሉማ? የእግዚአብሔር ክብር ያገኛችኋል። ታሪካችሁ ምን ይቀየራል? ደስታችሁ ምን ይሆናል? እሺ ወሰርኩ በዛኔ። ሃሌሉያ። ወደዚህ ቃል ይመለሳለሁ። ሁለተኛ ፖይንት ልንገራችሁ ዛሬ ጌታ ያለ ነገር ቃሉን ቅድም ብላችሁ ከሆነ ነገሩን በጨረሱ ጊዜ ምን በሆነ ጊዜ ነገሩ በጨረሱ ጊዜ ደሞ ከታች በኩል ምን አሉ? በቃሊፍ በምን በቃሊፍ በምን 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 ጌታ ይችላል።